ስሜ ሚኪያስ ፍሬ ይባላል ወይም በስቴጅ ስሜ ሚኪያስ ይባላል። ምሰራው በሃሴት አኩስቲከስ የፐርከሽን እና በቮካል ነው ምሰራው። ሙዚቃ ስራ ውስጥ አሁን ወደ 10ኛ አመት ላይ ነው ያለነው። 10 አመት ሆኛል ፕሮፌሽናሊ ስቴጅ ላይ ፐርፎርም ማድረግ ጀምሬ። በምን ጀመረ ለሚባለው ነገር ከልጅነት ጀምሮ ነው ያው ሙዚቃ ወዴ ነበርው። ከእንደማንኛውም ሰው ከህፃንነት ጀምሮ ነው ሙዚቃ በማዳመጥም ፐርፎርም ያደርጉ ሰዎችን ቲቪ ላይም በማየት ምናምን ራሴን ነገር አዳብርኩኝ። ከዛ በኋላ ወደ ስቴጅ ስራዎች ራሴን አሽጋገርኩኝ። የአኩስቲክ ባንዱን ከጓደኞች ጋር በመሆን አቋቋምን። ከዛ አሁን በሷ ላይ ነው እየሰራሁኝ ያለሁትኝ። ሙዚቀኛ ባልሆን ኖሮ እኔም እንደምሆን አላውቀውም ነበር። የምርም ከልጅነቴም ጀምሮ የነበረ ፍላጎት ስለነበረ አላውቀውም። አኩስቲክ ባንዱ የተቋቋመው አጋጣሚ እንደዚህ የዛሬ 10 አመት በፊት ምናምን በየክለቡ በየካፌዎች በሬስቶራንቶች ምናምን ይሰራ ነበር። እንደዚህ አይነት ስታይሎች ነበሩ የተጀመሩ ስራዎች ነበሩና እየዞረን እናይ ነበር። ተመሳሳይ ነገር ሁሌም ይሰለቻል እና ወጣት እንደመሆናችን በፊት መጠን አዳዲስ ነገሮች መሞከር መቻል አለብን እና ከዩቲዩብ ላይ ምናምንም እናይ ነበር እንደዚህ አይነት ነገሮች ከቨር ሙዚቃዎች በአኩስቲክ የሁሉም አይነት ሙዚቃዎች ከቨር ይሰራላቸው ነበርና ለምን ይሄ ነገር ወደኛ ሀገር መምጣት አይችልም ወይ የሀገራችን ሙዚቃ በዚህ መሰራት አይችልም ወይ የሚል ሐሳብ መጣና ሞከር ነው። ከልጆች ጋር አጋጣሚ ሙዚቀኞች ነበሩ እንደዚህ ሙዚቃ ተማሪዎች ነበሩና ከነሱ ጋር ተገናኘሁኝ። ከዛ ሐሳቡን አቀርብኩላችሁ እነሱም ኦሬዲ ስራውን ወደው ስራ ውስጥ አልገቡም እንጂ ፍላጎቱ ነበራቸው። ከዛ እኔ ስራዎችን አጋጣሚ አግኝቼ ነበርና ከልጆች ጋር በመነጋገር ልምምድ ውስጥ ገባልና ተለማመድንና ከዛ አሳየን ፐርፎርም አደረግን። ከዛ ሰውም ጥሩ ተቀባይ ነው። መጀመሪያ ላይ ትንሽ ያስቸግር ነበር ምክንያቱም አዲስ ነገርም ስለነበረ ብዙ እኔ ሙሉ መሳሪያ በሌለበት ነገር ላይ ሙዚቃን መስራት አዲስም ነገር ስለነበረ ለተቀባይነት ለማግኘት ትንሽ ከበድ ይል ነበር ምክንያቱም ህዝባችን የለመደው ሳክስፎን ኪቦርድ ድራም ምናምን ያለበት ሙሉ ፉል ባንድ ያለበት ነገር ነበር የተለመደውና እነዛን ሁሉ ነገሮች ወደ አንድ ነገር ሰብስቦ ወይ ወደ ሁለት ቃ ሰብስቦ አድርጎ ቀይሮ ለመጫወት ለጆሮም አዲስ ስለነበረ ትንሽ ይከብድ ነበር። ከዛ ግን ቀስ በቀስ ሰውም ያየው የኢንተርኔት አክሰሳችንም እየጨመረ ሲመጣ ምናምን ዩቲዩቦች መታየት ጀመሩ። ከዛም ሰው ዴይ ቱ ዴይ ያለውን ነገር ሲያው ቀስ በቀስ ተለመደና አሁን ያለበት ደረጃ ደርሷል ማለት ነው። አኩስቲክ ማለት በብዙ አይነት ነገር አለ ስናተውን በሄ ጊታር ብቻ የሆነ ነገር ተፈጥሯዊ ድምጽ ያላቸው መሳሪያዎችን በመጠቀም በሙዚቃው ሳይድ ብቻ ነው ማውራው። አኩስቲክ ነው በሌላም ፕሮፌሽኖች ላይ ማለት አኩስቲክ ይባላል ግን በሙዚቃው እንትን ላይ አኩስቲክ ማለት ተፈጥሯዊ ድምጾችን ኤሌክትሪክ የሆነ ነገሮችን ሳትጠቀም በራሳቸው ድምጽ የሚያወጡ መሳሪያዎችን በመጠቀም ሙዚቃን የመስሪያ መንገድ ነው። እንደ ስታይል ነው በቃ አንድ ይዘት ነው እና በዛ ነው። አሁን ለምሳሌ እነ ጊታር እነዚህ ፐርከሽን ኮንጋስ ሳክስፎን ፒያኖስ ምናምን ኤሌክትሪክን ዘ ኦንሊ ቲንግ የምንጠቀመው ኤሌክትሪክን ስፒከሮችን ማግኒፋይ ለማድረግ ሰው ጋር ለማድረስ እንጂ በተፈጥሯቸው ያለ ኤሌክትሪክ ሳውንድ ማድረግ የሚችሉ ኢኩፕመንቶችን የሚጠቀም የሙዚቃ አይነት ነው አኩስቲክ።
ከይሄንን እንደነገርኩ ነው ሙዚቃ ከልጅነት ጀምሮ ነው በጣም ወደው ውስጤ ያለና ሪትም ሴክሽን ይሄ የምት አይነት ውስጤ ሰም ነበር ድሮ ያው ብዙ ድራመሮች ነው የሚያሉ የመጀመሪያ ክላሳችን ልምምዳችን ዴክስ ነው ይላሉ ትምህርት ቤት ውስጥ ዴክስ በመቀጥቀጥ ነው የሚጀምረው ጠረጴዛ ምናምን የተገኘውን ነገር በማድረግ ነውና የኔ የሚጀምረው እንደዛ ነው ክላስ ውስጥ በቃ አስተማሪ በሌለ ሰዓት ይዘፍናል ጠረጴዛ ይመታል ምናምን ውስጤ እንዳለ አላቅም ነበር ግን ከዛሬ አንድ 7 አመት ምናምን ይመስለኛል ምሳሌ የሚባል ኢትዮጵያ ውስጥ ጥሩ ፐርከሽኒስት አለ በጣም በጣም ማደንቀው ምሳሌ የሚባል ፐርከሽኒስት አለና የሆቴል በተዘጋጀው ሰላም ፌስቲቫል የሚባል ፕሮግራም ነበርና እዛ አልፋ ብሉንዲ ምናምን የመጡበት ሞመንት ላይ ቀዳሚና ሁለት ፕሮግራም ነበር አጋጣሚ የነሱ ባንድ ፐርፎርም ያደርግ ነበር እዛ ስቴጅ ላይ እና ሲጫወት አየሁት ይሄንን መሳሪያ ማለት ነው ለመጀመሪያ ጊዜ ነው እንደዚህ ተሰምቶኝም እንደዚህ ኖቲስ እንዳደረገው የሚያደርገኝ ከዛ እሱ ሲጫወት አየሁትኝ በቃ በጣም ነው የተማረኩት በቃ ይሄንን ነገር መቻል አለብኝ ብዬ ተነሳሁኝ ከዛ ከዩቲዩብ ላይ ፊልሞ ቪዲዮዎችን ማውረድ ሌሰኖችን ምናምን ማውረድ ጀመርኩኝ ቃውም እዚህ የሚገኝ ነገር አይደለም እንደምታ ብዙ ቦታ የሚገኝ አይደለም ከውጭ የሚመጣ ነው ብዙ ባንዶች ላይም አይታይም እና እዚህ ማግኘት ስለማይቻል ሰዎችን ማነጋገር ጀመርኩ ማፈላለግ ጀመርኩ ቃውን ማገኝበትን ሜተድ መፈለግ ጀመርኩ at the same time ደግሞ ከዩቲዩብ ላይ ስለዚህ ያለው ነገሮች ኢንፎርሜሽኖችን መሰብሰብ ጀመርኩ እቃውንም አጋጣሚ ያገኘሁኝ በጥሩ እድለኛ ነኝ ብዬ ማስባለሁ ጥሩ እቃ ነበር ያገኘሁትኝ እቃውን አገኘሁኝ ከዛ ማጥናት ጀመርኩ በራሴ ነው የተማርኩትኝ ማንንም አላሳየኝም ይሄን ነገር ከዩቲዩብ ላይ ባሉ ነገር ቪዲዮዎች ላይ ምናምን ራሴን አረኩኝ አሁን እንግዲህ 6 አመት አለፈኝ በዚህ መሳሪያ ይሄንን መሳሪያ ይዤ ነው መንቀሳቀሰው እንግዲህ ይሄ የላቲን ፐርከሽን ነው የሚባል የምት ቃዎች ናቸው ብዙ አይነት አለ እንደዚህ አይነት አሉ ቦንጎሶ የሚባሉ ማለት እንደነሽ ነገሮች ጂምቤ እግሩ ውስጥ ተገብቶ የሚጫወተው እሱንም አለኝ ቤት እጫወታለሁ የላቲን ፐርከሽን ናቸው እነዚህ ብዙ ጊዜ የላቲን ሳውንድ ላቲን ላይ ይጫወቱበታል እነዚህ ነገሮች ለራክሽ ነገርበት ነገር የለም ማሮፍ ላኮስቲክ ነገሮች ይጠቀሙበታል በጣም አሪፍ ነው በራሱ የሆነ ድምጽ ስላለው እንደነገርኩ በቃ ማይኮች ብቻ ነው የምትጠቀምበት እንጂ የምትሰካው ነገር ምናምን የለም የራሱ በተፈጥሮ ሳውንድ የሚያደርግ ነገር ነው የተለያየ ሳይዝ ነው ያላችሁ እንደ ድምጻቸው አሁን ስትቃኘውም ሲ እና ጂ አርገህ ነው የምትቃኘውና አንደኛው ትንሽ ወፈር ያለ ድምጽ አለው አንደኛው ትንሽ ቀጠን ያለ ድምጽ አለው እና እንደየ ነው የተለያየ ሳይዝ አሁን ብዙ ሲሆን እንደ ሳይዛቸው ተለያየ እንደ ሳይዛቸው ቲዩን ይደረጋሉ እነዚህ ጋር የምታያቸው ነገሮች እዚህ ጋር የምታያቸው ነገሮች እንዳሉ ቲዩን ማድረጊያዎች ናቸው እነዚህ እና በደንብ ሙዚቃ ውስጥ ሲገቡ በደንብ ፊት አድርገው ጥሩ በቃ መጀመሪያ እንደነገርኩ ማሳመሪያም ናቸው አሁን ለኔ ጋር ሲሆን ፉል ሪትም ሴክሽኑን በዚህ ነው የሚጫወተው ግን ሙሉ ባንድ ላይ ሲሆን ፐርከሽን እንደ ማሳመሪያ ነገር ሞሮፍ በጣም ውበት ነው የሚፈጥሩት ማል ክፍተቶችን ሙሉ በሙሉ የሚመሩት አሁን እነዚህ ብቻ አይደሉም ሸከሮች አሉ እንደዚህ ማራካሽ ምናምኖች አሉና እነሱ ይሄ ክፍተቱን ሙዚቃ ላይ ያሉ ክፍተቶችን በጣም ውበት በቃ ሙዚቃው ወጥ ብቻ እንዲሆን ሳይሆን ውስጡ በጣም የተለያየ ሳውንዶችን አሁን በሄድፎን ስትሰማቸው እነዚህ ነገሮች ስትሰማ በጣም በቃ ስሜቱ የምር ሙሉ አይነት ሙዚቃውን በጣም ሪች አርጎ ሙሉ አርጎ እንዲሰማ ያደርጋሉና ትልቅ ጠቀሜታ ነው ያላቸው ስንጀምረው 6 ሆነን ነው አቲንክ ጀመርነው እንደነገርኩ ከትምህርት ቤት ቴሜስ የሚማሩ ልጆች ነበሩ ኦሬዲ መሳሪያውን መጫወት የሚችሉ ልጆች ነበሩ እኔ ነኝ እንግዲህ በልምድ የገባሁትኝ በኦሬዲ ኢንተረስቱ ስለነበረኝና በቀደም ጽም ትንሽ አለኝ ብዬ ስለማሰብ ኦሬዲ በግሌ ትሬን አደረግ ነበር ለቮካልና 6 ሆነን ነው የጀመርነው
ከዛ ዘፋኝ ለማግኘት በጣም ከባድ ነበር። አንደኛ የመረጥነው የሙዚቃ አይነት ትንሽ ከበደ ስለሚል ለሙዚቀኛ ለማግኘት ከባድ ነበር። እና በከተምርት ቤቶች ምናምን ይናፍላልክ ነበር። ከዛም ልጆች አገኘን ከተምርት ቤት አካባቢ ከኖርማል ከሙዚቃ ተምርት ቤት ሳይሆን ከዩኒቨርሲቲዎች ምናምን ቀረብ ስለሚል ሲለምልም ይሄኛው ዩኒቨርሲቲ ውስጥ ያሉ ተማሪዎች ለኢንተርኔቱ አክሰሱም ቀረብ ያሉ ስለነበሩ ትንሽ ሐሳብ ዋላቸው ስለዛና ከዛ አገኘን ሙዚቃ በቃ እንደነገርኩ ጀመረን። ከዛ እየቀጠልን በመሃል የራሳቸው ላይፍ ነገርም ከባንዱም ያሰጣቸው ልጆች አሉ፣ ወደ ውጭ ሀገር የሄዱ ልጆች አሉ። እዚህም ሆነው ሌላ በቃ አልበማቸውን የሰሩም ሰዎች አሉ ምናምን እና እንደዛ የሆነ ነው እንግዲህ ያለው። I think የወጣችው ሃሌሉያ ተክለጻድቅ የጃኖ ባንድ ሴት ሙዚቀኛው ሃሌሉያ አለች። እሷ ከኛ ጋር ነበር የምትሰራው። I think እኛ ጋር ነው መሰለኝ የጀመረችውና እሷ የመጀመሪያው ቀዳሚ ነው የሆነችው። ከጃኖ ባንድ ጋር በመሆን የራሳቸውን አልበም ሰርተው ጥሩ ደረጃ ላይ ነው ያሉት። ከዛ በመቀጠል ሳሙኤል ብራኑ ሳሚ ዳን በመባል የሚታወቀው እኛ ጋር ይሰራ ነበር። ከሱ ጋርም ጥሩ ግንኙነት ነበረን። በደንብ በቃ ተግባብተን ነበር የምንሰራው። እንደነገርኩ እሱም እኛ ጋርም እየሰራ ከዛ የሲኒ ጅፍ ሰለሞን ባንድ ውስጥ ኢምፔሪያል ማጀስቲክ የሚባል ባንድ ውስጥ እዛም ጆይን ያደረገ ከዛ እዚህም እዛም የሚሰራ ነበረ። ወደ መጨረሻ አካባቢ ላይ ከዛ አልበሙ ሊወጣ አካባቢ ላይ በቃ ከእኛ ጋር ማቆመ። አይ ቲንክ ከነሱ ጋር ማቆመ መሰለኝ። ከዛ ያው እንደምታዩ ሰክሰስፉል ነው፣ በደም ስኬታማ ነው እሱም ሃሌሉያም እሱም። ከዛ በመቀጠል ቸሊና ይሽውንድም እሷም እኛ ጋር ተሰራ ነበረ። በጣም ጥሩ ጊዜ ነበረ። አሪፍ ጊዜዎችን አሳልፈናል። እሷም እንደምታዩ አሁን አልበም አወጣለች። ጥሩ ስኬታማ የሆነ አልበም ነው ያወጣችው። በጣም ደስ ይላል። እንግዲህ እንደዚህ እያለን አለን እንግዲህ እኛ ጋም አሁን ዮናስ የሚባል ልጅ አለ። አማርኛዎቹን በጣም በጥሩ ሁኔታ እንደውም ኢትዮጵያ አይደል ላይ ጥሩ ውጤት ከመጡ ሙዚቀኞች መካከል አንዱ እሱም ነው። እሱም የራሱ ሲንግል አለው። ኤንዲ ነበረ ኤንዲ ቤት የዘማ አሁን የራሱን ስቱዲዮ ከፍቶ ያው የሳሚንም ሙዚቃዎች የሚሰራው እሱ ነው። ጥሩ ደረጃ ላይ ያለ ሙዚቀኛ ነው። ምዕራፍ የሚባል ልጅ ነበር መጀመሪያ ስንጀምር የነበረ ልጅ። አሁን አሜሪካን ያለው ራስ ባንድ የሚባል አቋቁመው አሜሪካ ውስጥ እየሰሩ ነው ያሉት። ከዛ ቀጥሎ እኔ ነኝ ያለሁት። እንግዲህ እኔም አንድ አራት የሚሆኑ ሲንግሎች አሉ። ሞሮፍ ባንዱ ላይ ነው ትኩረት ያደረኩትኝ። እኔ ባንዱን ራን ማድረገው እኔ ስለሆንኩኝ ጥሩ ነገሮችን እየሰራን ከቨር ሙዚቃዎችም በዩቲዩብ ላይም እንደዚህ ትልቅ ፕሮግራሞች ላይም ኮንሰርቶችም ካርኒቫሎችም ላይ ምናምን እየሰራን እንገኛለን ማለት ነው። ታንኩቱ አፍላውታ ሰለው ሳቱ ስሜቴ አንቺ ነው ያፈቅር አትወጪም ካንጀቴ ቆንጂት